ኢንሻአላህ እስቲ መጋኒን ተስፋ ማግኘት በደዋ ሲሆን እና ቤተሰብ እንዳለ ማለት ነው። እኔ ሁሉ ጊዜ ቪዲዮ ስሰራ ቀለል አድርግቼ ነው፣ በቻልኩት ነው የምሰራው። አማርኛ ጠንካራ አድርግቼ ልም አድርግቼ እንደ ሰዎቹ ማስመሰልና ማውራት ብዙም አልችልም። በፊም በቻልኩት አቅም በቻልኩት ነው የሚያወራው፣ እውነተኛ ነገር ነው የምሰራው ማለት ነው። እና አሁን ያያችሁት አባቱ ነው፣ አይኑ አያይም፣ እሱም ነርቭ በሽተኛ ነው ማለት ነው። እንደነዛ ታዋቂ ቲክቶከሮች እንደነዛ እኔ አስመስለን ተንበርክከን ሰውን ሳስበን ሸዋሸዋ ማድረግ እኛ ጋር የለም። በትክክል ትክክለኛ ቪዲዮ ነው እኛ የምንሰራው፣ እኔ የሚሰራው ማለት ነው። በበኩሌ በቻልኩት አይል እኛ እንደዛ ሞቅ ማድረግ ስላልቻልን ብቻ ቪዲዮ ኦቨር አይወጣም ብዙ ጊዜ። እና ሁላችሁም ይህንን ቪዲዮ ሼር አድርጉ፣ እውነተኛ ያለውን ነገር ብቻ ነው ቪዲዮ እየሰ አካውንት ደግሞ ለቅላቸዋለሁ ማለት ነው። አካውንት ቴጻ ኬኪ አካውንት ገፈረም ነው። እና ይሄ ልጃቸው ነው፣ ሁሉም ነገር ኃላፊነቱ ልጆቹን ልጅ ተፉላቸዋለሁ። ኢንሻላ ዊልቸር እንዲገዛ ተገዝተው ደግሞ ተደስተው ተመልሼ መጥቼ ቪዲዮ ሰርቼ ደስተውን አሳያቸዋለሁ። ተደስተው ደግሞ የሚናል አድርግልን ኢንሻላ። ይሄ ደግሞ አባት ነው፣ ሱብሃንአላህ አባት በዚህ መልኩ እዚች ላይ ተኝተው እዚች ላይ ከቻለ እቃ አምጥተው እዚህ ነው የሚሸኑት፣ ልጁም እዚህ ጋር። ስለዚህ ሁላችሁም ግልጽ የሆነ ነገር ስለሆነ መሳተፍ ሼር ማድረግ አለባችሁ እላቸዋለሁ ኢንሻላ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰብ እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ ከኔ ጋር ሁሉ ሰላም፣ ሁሉ መልካም። በያላችሁበት ዓለም ዳርቻ ሰላማችሁ ብዙ ትበል እያልኩኝ ዛሬ በጣም የሚያሳዝን በጣም ልብን የሚነካ ቪዲዮ ነው ይዤላችሁ መጣሁ። ሁላችሁም ይህንን ቪዲዮ ላይክ ሳታደርጉ እንዳትተው፣ ላይክ ሼር አድርጉ። ምክንያቱም መርዳት ባትችሉ የሆነ ብቻ ማገዝ የሆነ ነገር ማድረግ ባትችሉ ላይክ ሼር ስታደርጉ ሁሉም ቦታ ይደርሳል። መርዳት ለማልስጥ ብሎ የተቀመጠ ብዙ ሰው አለ። ስለዚህ ሼር ላይክ አድርጉ። ላይክ ሲበዛ ደግሞ እራሱ ሪኮመንድ ያደርጋል ዩቱብ። ስለዚህ ላይክ ሳታደርጉ በቅድሚያ ነግራቸዋል እንዳታዩ። ዛሬ በጣም ልቤ ተነክቷል ያየሁት ነገር ማለት ነው። ከረመዳን በፊት ጀምሮ ነበር እየተነገረኝ የነበረ ነገር ነው። ጉባ መሪቻ ነው ጉባ የነ ቤቹ ተሜቾሚ ማለት ነው። ካላባ እስከዚህ በመኪና ከመኪና ደግሞ ቀጥሎ በሞተር ማለት ነው። እዚህ ጋር እኔም ያው መልካምነት ለራስ ነው ብዬ ነው ያመጣሁት። እናንተን ደግሞ መልካምነት ለራስ ነው ላይክ ሼር አድርጉ እላችኋለሁ። በጣም ያሳዝናል። አባቱ ታማሚ ነው፣ ወንድሙ ታማሚ ነው። መንቀሳቀስ አይችልም፣ ለሽንት ራሱ ወጥቶ መግባት አይችልም። ሰው ነው ይዞ የሚያወጣቸው ሁለቱንም። እኔ በተነገረኝ መጀመሪያ እንደዚህ ነው ብዬ አላሰብኩም። መጥቼ ሳይ በጣም ነው ያዘንኩት ወላሂ። እና ሀላቢ ለኬንተሩ ጎም ከከም ቤት ይለታ ኬንተሩ ተከታታይ ነው ብዛቱ አማርኛ ደጋቢዎች የተማርኝም ጣሚ አማርኛ ደግሞ ይባሩ ደግሞ ጉባ ጉሩራ ኢኖቬሽን ተመቸውም ጉም ኩታ ቪዲዮት ላይክ ሼር አስዬ ማለት ነው። ጉሩፕ ፈናን አቂሙኪን አታሎርቹ ረዳይነን ተገ መገንሱ ምንጣማን ጌም አቅማቹ በፈቀደ በቻላችሁት መጠን እንድትረዱ ባላስ የሚጠይቃቸዋለሁ። እና ገብተን ያለውን ሁኔታ ደግሞ እና ያለን ሁለቱንም ሰዎች ምን አይነት ኑሮ እንደሚኖሩ በምን አይነት እንደተቀመጡ ያኔ ዋና አንድ አላማ ጋሪ እንዲገዛላቸው ይሄ ምንድን ነው የሚባለው? ስሙ ማይገባኝ። ክራንች አይደለም ውርቸር ማለት ነው። እኔ አላቅም ብዙ እና ውርቸር፣ ሁለቱም ውርቸር ያስፈልገዋል። ለአባትም ለልጅም ውርቸር ያስፈልገዋል። ውርቸር ለመግዛት ደግሞ አቅማቸው አይችልም ማለት ነው። ከአቅማቸው በላይ እስከዚህም በቻሉት አቅም አሳከሙ የሚሆኑ ቆይቷል። ከታመሙ አሁን ቤት ውስጥ ቁጭ ብሎ ነው የሚውሉት ማለት ነው። ሁላችሁም ውርቸር አይደለም ከውርቸር በላይ ማድረግ የሚችል መልካም ቅን ልቦና ያለው ኢትዮጵያዊ ብዙ ህዝብ አለ። ስለዚህ ሁላችሁም እኔ የሚለቃቸው ቪዲዮዎች ብዙ ጊዜ ሼር ላይክ አታደርጉም፣ ሼር ላይክ አድርጉ ይላችኋለሁ። እና ገብተን ያለውን ነገር ደግሞ እናያለን ማለት ነው። እና እንደሚታዩት እዚህ ተቀምጦ ነው የሚውሉት፣ ተኝቶ ነው የሚውሉት። አባታችን ያው እዚህ ደግሞ ልጁ ነው ማለት ነው። ሁለቱም ብዙ አመት ሆኗቸዋል። ሚው ዘማን እኮ ጡመገ ደግሞ የወርቹ አታስረደ ብዙ ነገር የሚለፋው በአቅማችን የቻልን ሁሉ አደረግን ብሎ ብዙ ጊዜ እንትን የሚለው ይሄ ወንድማቸው ነው። እና ያለውን ነገር ደግሞ ያስረዳቸዋል ማለት ነው። ሀላብኝኒውን ችግሮ ጉመርጅ የወርች ያስረዳ ጠዋይ ጠዋይ ይ አባይቲ ከባ ከባ ሀንዝንስ አንገና ፎሬችን አንስ ሆንጎም አበቃንስ ቴሱ ለምሳሌ ውንቸሩ አለንቄ ቅሴ ነስሪቾ ርቼን አንጋጅ አቅሜችን በታዮ ከል አንገስ አፎ ሲልክሰነ ነገ ጩሊ አንገስ ማና ኬሽ ፈንቀላንስና አኔ ኬሽ ፈንቀላንስንስ አንዮም በይሳት ደግሞ ኦሱታት ሪቼ ሊገለ ነው ኦሱታ አሰነሲባ አሉ ኢጭስ ቀሰንሲስ ደግሞ መና ደውሰነ ሲዩ መናንገ ፈንቀላን ሰነ ሲዩ
እሺ ጤዛነስ ማክ ይሄማ ወጥ ነው ጤዛነስ ነርቫ ይማን ነርቫ ነርዱቪ አባ አብቹ እትምነት አጥተውል ታምታን ለውራ ከባደው ለይታን ስናምር ቾንግ አቅምና ስናምር ቾንግ እትን ሆንግ ሰፉሽን ቢዝነስ አጎነው ነው እትን ከካዳማን ሲቲ ማገኑ ተስፋ ለናመቲ ያም ከንድ እሺ ተተሮን አንነ እትቡንተ ነሳደ ሽግዩ አንነ አፋሞ እሺ አንነ አፋሞ አንነ እትቡንተ እሺገን ለካከታ አፋሞ እልታ አፋሞ እትን ከነነ እትን ዮም ኦሪ ጨቀም ዮም ይሁ ደግሞ ቀንደንቀ ከተማ ያመሳቲ ኦሌ ኦስታ ተደረጣስስ አብሩሮአሚ አማየት እትቡንተ ታልታ በግካ አቅሚላ ፈታን እሺ እትቡንተ ተዘናበታ ያንካ ኦሪሻ ዘነ ዮም ይሁ ዮ አንጋ ከስለንቀ ኪታባ ለከስለንቀ ኪታባ ኦዲሽና እስኪ አፍጥም ጀመርት ለሳስ አታለ ነው ባይብ ሹማ ጣን ነው እንደ ጀም ፍሽቴ ነው እንደ ማና ከመላን ከሹም ሲሰነ ሲዩ ዲክሰነ ሲዩ ፈለማን ይጣለ ያለው ሰዓት ዲክሰነ ነው ፈለማን ተነ ካኖሪሻ ካነ ሚሚ ዮም ከንቺ ግሪያ ዘነ ዮም ወሪጃካም ዮም ተቅሚ ቸነ በታዮራት ያው አይደኩ አመነ ውስጥ አብል ባዶ ረዳውን ነገር ዩኒቲ ኤላንቶም ተሳም ኖምባ ተን አንጋንተ አይደኩ ድክስ ሽን ነገር ማኑ ድክሽ ነገር ዩኒ ዮም ዮ ያ እና ደሞ ይሄ አባቱ ነው ማለት ነው እና እሳ ሚው ዘማኔ እኮ ሲው ደሱ ለዘማኔኩስ ኢልስላባ ኢልስላባ ትግንታ ለካከስ ሲቲ ኮሚቴቶ ወላ ደክሽነ ጅነህ ዮ ኢሶቲክ ደስ ሲያንገጠ ፈንቶ ተረ ሲያንገቲ ፈንቶ አፈስ ሲቲ ትግንት ባ ሲው ራንድ ማነርቫ እንደ ማርቻ ነርቫ ሲቲ ዘላት መስኖ ምን አክለ መስኖ መስአት ነርቫ ይቶ ሆንግ በቃ ኩን ለሞክነ አቅምና ታለ ሆግ እሳይ ያንገታ ዋልቶ እሺ ለሎ ፋዘሪ ለከቲ ሊንክ ክታባ ሰመግሃሙ ምናምን ይወባ ሹማታ ፍለ ነው ሹማታ ማናንካ ማና ድክሻን ስከነሽ ማለው ላ ኢላሀ ኢላላህ ባድሺ አንጋ ኢንሻአላህ እስቲ መገን ተስፋ መገኒን ተስፋ ሙሪንባ ቴስ ዋን ደረጃ ማሰት ሀሰን ታማለት ነው ለምሳሌ አኪማ ማሲያ አኪም ያድኒ ተሰውነ አኪም ከፍተኛ ሩቲ ያለ አኪም ነታለ ወጋኔቲ ተስ ኡጂነ ሰጉን እትን ካደማን ዛቲ ከዛ ወርቸራ ወንቸራኔ ኢንሻአላህ እስቲ መገኒን ተስፋ ሙሪን በደዋስን እና ቤተሰብ እንዳላ ማለት ነው እኔ ሁሉ ጊዜ ቪዲዮ ስሰራ ቀለል አርግቼ ነው በቻልኩት ነው የምሰራው አማርኛ ጠንካራ አርግቼ ሊም አርግቼ እንደሰዎችም ማስመሰልና ማውራት ብዙ አልችልም በትም በቻልኩት አቅም በቻልኩት ነው የሚያወራው ሁለተኛ ነገር ነው የሚሰራው ማለት ነው እና አሁን ያያችሁት አባቱ ነው አይኑ አያይም እሱም ነርቭ በሽተኛ ነው ማለት ነው አሁን ያያችሁት ደግሞ ልጁ ነው እሱም ነርቭ በሽተኛ ነው ከዚህም በፊት አሳክመው ነርቭ ነው ከአቅማቸው በላይ ነው ያቻሉት ኃይል አደረጉ ከዛ በኋላ አሁን ደግሞ ምንም አቅም ስለሌላቸው እዚሁ ተኝቶ እዚሁ ቤት ውስጥ ነው የሚኖረው ሚኖሩት ልጁ 14 አመት ነው ከታመመ አባቱ ደግሞ 6 አመት ነው አይኑ ከጠፋም እሱም ደግሞ እግሮቹ እጆቹ ብዙም አይንቀሳቀሱ አንደኛ ነገር ብር ከተገኘ መልሰን እናሳክማለን እያለ ነው ልጁ ማለት ነው ልጃቸው ነው ከዛ ደግሞ ዊርቸር ጋሪ ዊክቸር ይገዛላታል ማለት ነው ስለዚህ በቻላችሁ ጠቅም እንድትሳተፉ ባላስም ጠይቃችኋለሁ ግሩፕ ከፍታለሁ ሊንኩን ኮሜንት ላይ አስቀምጥላችኋለሁ ሁላችሁም ተሳተፉ እላችኋለሁ እንደነዛ ታዋቂ ቲክቶከሮች እንደነዛ እኔ አስመስለን ታንባርክከን ሳውን ሳስበን ሹዋሹዋ ማድረግ እኛ ጋር የለም በትክክል ትክክለኛ ቪዲዮ ነው እኛ ምንሰራው እኔ የሚሰራው ማለት ነው በበኩሌ በቻልኩ ታይል እኛ እንደዛ ሞቅ ስለማድረግ ስላልቻልን ብቻ ቪዲዮ ኦቨር አይወጣም ብዙ ጊዜ እና ሁላችሁም ይሄንን ቪዲዮ ሼር አድርጉ እነተኛ ያለው ነገር ብቻ ነው ቪዲዮ እየሰራ አካውንት ደግሞ ለቅላችኋለሁ ማለት ነው አካውንት ተጻያክ ኪ አካውንት ገፈረም ነው እና ይሄ ልጃቸው ነው ሁሉም ነገር አላፍነቱ ልጆቹን ልጁንም ይሄን ወንድሙን ለሽንት የሚያወጣው ሁሉም ነገር ብቻ በቻለው አቅሙ ማለት ነው የሚካደመው እሱ ነው ያው የሚለቀቀው የሱ አካውንት አካውንት ተኩል ቀልብ ይደገን እሺ ኩል አካውንት ከነጻፋን መንስተካከል አንዴ ፍት 60
ችግሮ አንጻፈ ፎሻም አካውንቱን ስሙ ቀይጥሽ ማሙ 61 90 39 697 እሺ ስሙ ቀይ ማሙ ባንድራ ኢማሙ ባንድራ ይባላል ይሄ ልጃቸው ነው አካውንቱ ሜንሽን አደርግላችኋለሁ እዚህ አስቀምጥላችኋለሁ ማለት ነው በኮሜንት ላይ አስቀምጥላችኋለሁ ግሩፕ ሳት ገቡ መሳተፍ የምትፈልጉ ይሄ ግልጽ የሚታይ ነገር ስለሆነ እርዱ ተሳተፉላችኋለሁ ኢንሻአላህ ወፍቸር እንድገዛ ተገዝቶ ደሞ ተደስተው ተመልሼ ማጥቼ ቪዲዮ ሰርቼ ደስተውን አሳያችኋለሁ ተደስተው ደሞ የሚናላ አድርግልን ኢንሻአላህ ይሄ ደሞ አባት ነው ሱብሃንአላህ አባት በዚህ መልኩ እዚች ላይ ተኝተው እዚች ላይ ከቻለ ኢቃተም አምጥተው እዚህ ነው ምንሽኑት አላዛ ደሞ ደግፎ ያወጣሉ እንጂ የትም ማንቀሳቀስ አይችልም ሁለቱም እዚህ ነው የሚውለው እዚህ ነው የሚተኛው እዚህ ነው እንደምታው ልጁም እዚህ ጋር ስለዚህ ሁላችሁም ግልጽ የሆነ ነገር ስለሆነ መሳተፍ ሼር ማድረግ አለባችሁ ላችኋለሁ ኢንሻአላህ ግሩፕ መግባት የምትፈልጉ ደሞ ግሩፕም ግቡ ይላችኋለሁ ቁጥሩን ማስቀምጥላችኋለሁ አካውንት ቁጥሩን ማስቀምጥላችኋለሁ ሲሙን ማስቀምጥላችኋለሁ መግባት የማትፈልጉ ተሳተፉ ይላችኋለሁ።